ترنيا إخزابير بغونت مسكاري ترنيا إخزابير فكر مسكاري ترنيا إخزابير شرنت مسكاري ترنيا إخزابير هايل مسكر ميادر قاتشو زي بوتا ممت أتاتشو بيتشا هين تليفزيون ما يتاتشو بيتشا يدلم نقر قن بأمنت كإخزابير قامن نكاكاتاتشونو كماي تايو إخزابير هايل قار لما قنانيت بمجم مرادة رجا نانت منفساي فطروش ناتشو مامن يميشل مان النتالاتشو بأمنت منك أساك أسيميش لأمنت ماسرجع الله عيناتشن برهان اندمي فلق أمنتاتشن قالي فلق أمنت ከቀንነት ጋር ነው የሚሰራው በፍቅር ነው የሚሰራው ማለት የተነገረው ነገር ለማመን አቅም አይኖረውም ልባችሁ ክፋት ልብ ውስጥ ካለ የክፋት ተፈጥሮ ነው ይጣራጣራ ክፋትን ከልባችሁን ስናወጣ ያ ተጣራጣሪ ባህሪም ነው ወጥቶ የሚሄደው ስለዚህ የምትሰሙት ነገር በቀንነት ታምኑታላችሁ ማለት ሃሌሉያ ሃሌሉያ زاري كمجنيتو تقبل نوت ألان يمجنيتون مرة جاجة آيتن كمسن نوت ألان لازم نفسوس كجوي هنا سؤال يجيتان مجنيت هاليلويا فازر نامسك نهلا سمهن بارك هلن كف كفنا درج هلن مجنيت رجت سلهونه النام السكن هلن النوك أزن درج مو من قدهن سلم التحسين النام السكن هلن بمكاكلاتشين سلال لو تأجى سمهي بارك إهني ميسمو زيم يالو يمل كامن نت مسكرن ديهونو የፍቅር ምስክር እንዲሆኑ የቸርነት ምስክር እንዲሆኑ የረህራሄ ምስክር እንዲሆኑ በኢየሱስ ስም በሕይወታቸው ድንቅና ታምር ይሆንላቸው ጣልቃ ግባ በጌታ በኢየሱስ ስም አሜን ሃሌሉያ ተባረኩ ጌታ ይባርካችሁ ሃሌሉያ ጎናችሁ ያለውን ሰው እግዚአብሔርን በጎነት ታያለህ በሉት ለበጎነቱ ምስክር የሚሆን ነገር በህይወት ይሆናል ለፍቅሩ ምስክር የሚሆን ነገር በህይወት ይሆናል ሃሌሉያ ሃሌሉያ እንኳን ወደ ክብሩ አደባባይ በሰላም መጣችሁ ሃሌሉያ ተባረኩ ተቀመጡ ጌታ ይባርካችሁ ጌታ ስሙ የተባረከ ይሁን كبر لغيت أيهون سمو يبارك بكزيابير هلو ناوستني أدلنا عندنا غير ماوك أعلى باتشو يكزيابير هلو نا باللبت بوتا بتك كلن دونا تشو كغب باتشو نا وكرنا كسطة تشوت من دنو ارغت أنيا مهوني أعلى بن اكزيابير يماي تاي جن پرسن نو አይታይ ግን አለ ግን ደሞ የሚሞላ ነው ቤተ መቅደሱን የእግዚአብሔር ክብር ሞልቶት ነበር ይላል የእግዚአብሔር ክብር ማለት ምን ማለት መሰላችሁ የእግዚአብሔር ነጸብራቅ ማለት ነው ሊፈውስ ሊያድን ወይም ሊሰማ ወይም አብሮ ሊሆን ሲገኝ ከርሱ የሚወጣ ነጸብራቅ ማለት ነው አንድ ሰው ሲገኝ ጥላውን ታይታላችሁ ፊቱን ታይታላችሁ እሱ አይነት ማለት ነው እግዚአብሔር ሲገኝ የመገኘቱ መገለጫ ክብር ይባላል ያ ክብር ደግሞ ቤቱን ምን ብሎት ነበር ይላል ሞልቶት ነበር ይላል ስለዚህ እግዚአብሔር ተገኝቶ ከሆነ እዚህ ስፍራ እግዚአብሔር ይሄን ቦታ ሞልቷል ማለት ነው እኔ ወደ እናንተ መጣለሁ ስላልሞላው እሱ ግን መምጣት ያስፈልገውም ስለሞላ አንተ ጋለ አንቺ ጋለ ይሄን ያያያችሁ ያላችሁም እንደዛው እግዚአብሔር በሚገኝበት መገኘቱ ማለት ፈቃዱ የሚገለጽበት ማለት ነው ፈቃዱ ምንድነው ለህዝቡ በጎ ነው መልካም ነው የታመመን ሊፈውስ የታሰረን ሊፈታ የተጨነቀን ሊያሳርፍ የታጠረን ሰው ካጥር ሊያወጣ
موج أكده دهات أنصوت على أجبتوا ليهود أو إخزابير يجنيال جيت أسمي بارك يمت على ماله هذا اللهم على إخزابير كيت موديت ما يمتام سيجينجن مجنيته سينور مجنيته باللبت سفرة يلا نجرهلو affected يهونال مجنيته باللبت سفرة يالا هلو ينكال نينا نانتا منفساي فتورنن منفساي نجر مامن عاللبن اينا تشيني ميون جروا تشيني ميسامون جا تشيني ميداسسون افنش اتشيني مياشتون بيتشا سايهون كزي يلاك اون مامن عاللبن اما نيوش سلهونن افنش اتشيني مياشتون جروا تشيني ميسامون جا تشيني ميداسسون إخزابهيرن منورون ما من اللبن. يخزابهير يهون النجار منور ما من اللبن. أين أتشن ميون بتشا كمامن موت أثر اللبن من فساي فتروتشنن. أين أتشن بميون بتشا سنملالس كنس ساقا كلن ونالن. إنسام أينو بميون عند ينسى سواينة عندنا دو أينو أيام داو عندنا دو أمستي سميت واسات هذا اللي مهال لو عند بتشي الله ينورال ويهولت تي الله تشي ينورالو بزالك نو يمي ملال سود من ألبات كان دانو تشمن بلتاو بامستي سميت واسات ما ملال سات تشم بتشي هونا جن سوينة تشن يالك أو كم مستوي سميت واسات تشن بلاي بأمنت ما ملال سما تشالات تشنا يا دعمو منفساوي نت تشنا قناتي ألونسو أنت من فسائي فطور نهبلت كم تايونا كم السماء بلاينا هبلت كم تداسسونا كم تاشتوا بلاينا هبلت أهون زي سفرات أبا لوسكي يماي تاي يماي داسس يماي شتت يكزيابير هايل ألا يمتفوسو يان هايل من كاس جمرنا لذا دمو كم يتايو موت أتعلب بمالتنا. أوكي إن ديتنا عندنا سو كم يتايو ميوتاو. يخزابيرن قال سلام ما يتايو نجر مرة جاكش عنده هنا ما منهم. يخزابير قال يما يتايون بين أتشن ما نايون. أون عند حكيم بمايكروسكوب بايتو إيه نجر قال سلنا نامن وعلن. أيتوال سلمنا. نه ما يتي على شال كتن سلاية. منورون يا فيروس أرجعت ألين يا بكتيريا منورون أرجعت ألين أفنش أي على شتتون أيني يلايون جي على داسسون ما يتشال منورون أرجعت ألا سيلي ألا بيا مني وسدي على ينرم جوز دارلو يخزابير قال كزي حاكم بلاي كزي مساريا بلاي مرغا جانا يمي تايو زابير ان دالينا جراهال يمي تايو يمي شتتو منفسك دوس ان دالينا جراهال انت يمنفسك دوس مدريانا منفسك دوس بانتا ادرالينا من دنو مرغا جالا مانيان يزابير كالسلطانو يزابير كالونتيني نتنو يزابير كالفتس ومن نتنو إخزابير قال فتصمنا أو نتنا يترجع قتانا. سلذي إخزابير قال الله يعلي هو الله. إخزابير قال منورون ينكرين هو الله. مهونون ينكرين هو الله هو الله. ليلا مرة قعدت ياينه مرة قعدت أسفل لجنيم. يجيه مداسس مرة قعدت أسفل لجنيم. يا فنج أي مشتت مرة قعدت أسفل لجنيم. كزي بلاي هونو نجر يا رجاجت اللين يكزابير كالالا يكزابير كال اكزابير منورون نجرونيال يكزابير كال اكزابير منورون بشاساي هون منفسو بنيوست اندالا نجرونيال يكزابير كال هين بشارل مديس ان السبب السوراسو بمكاكالاتشن منورون نجرونيال منورون اغانسيك اهدى لما رجاجتو
منورون عند سو تفوز كهاليلويا سيلاد لما رجعتو بقالو أرجعتش الله قالو يالن يمايتاين نجر اندالا اندن ردا نيتس افلن ايه قبو سوالهن سلازي كمرجع مساريا مايكروسكوب يتشالي اكزابيرن قال سلم ما نايو نجر ما منع اللبن اكزابير قال ماسر الجانو يمايتايو نجر ያለውንና የሌለውን ይነግራናል የሌለውን በእግዚአብሔር ቃል የለም የተባለውን አለ ብንል አይኖርም እኛ ፈጣሪ ስላልሆነን ልንፈጥረው አንችልም እግዚአብሔር ግን አለ ያለው በቃሉ ሁሉ አለ ከሌና ከናንተ ምንድነው የሚያስፈልገው እምነት ይባላል ካለው ጋር የሚያነካካን ካለው ጋር ከማይታየው ጋር የሚያገናኘን የእግዚአብሔር ስጦታ በእኛ ውስጥ ያለ መንፈሳዊ ነታችንን ኤክስፒሪየንስ እንድናደርግ እንድንለማመድ በሌላ አነጋገር ኢን ዘ ሃየር ላይፍ ሌቭል ኦፍ ላይፍ ከፍ ባለ የህይወት ደረጃ ፋንክሽን እንድናደርግ የሚረዳን እምነት ነው ያ እግዚአብሔር ስጦታ ነው የሚሰራው ግን በእግዚአብሔር ቃል ነው የሚሰራው በእግዚአብሔር ቃል ነው እየሰማችሁ ነው ወይ እኔ እንስሳ አይደለሁም በሉ እስኪ ከዛ የላቀ ማንነት አለኝ በሉ ጮክ በሉና ያ ማንነቴ የሚሰራው በሉስከ በማየት አይደለም በማሽተት አይደለም በመዳሰስ አይደለም በመቅመስ አይደለም በእምነት ነው በሉስከ በምንድን ነው የሚሰራው በእምነት ያ ማንነታችሁ ከእንስሳ በላይ የሆነው እግዚአብሔርን የሚመስለው ሰውነታችሁ እነነታችሁ የሚሰራው በእምነት ነው የሚንቀሳቀሰው በእምነት ነው ምን ማለት ነው ከእምነት ስንወርድ ወደ ስሜት ዋሳት ነው ምንወርደው ወደ ስሜት ዋሳት ስንወርድ ኢንፌሪየር እንሆናለን ኢቭን የአጋንንት እንኳን ሳይቀር የበታች እንሆናለን ምክንያቱም እነሱ ከአምስቱ የስሜት ዋሳት በላይ ናቸው they are spirit beings መንፈሳዊ አካላት ናቸው በማይታየው ዓለም የሚሰሩ የማይታየውን የሚረዱ ናቸው ስለዚህ ከነሱ በታች እንሆናለን ከሚታየው በላይ የሚሰራ ሁሉ ይበልጣናል ማለት ነው ከሚታየው በላይ የሚንቀሳቀስ ሁሉ ይበልጣናል ማለት ነው ጠንቋይም ቢሆን አንተ ከእግዚአብሔር ተወልደ የእግዚአብሔር ልጅ ሆነ መንፈስ ቅዱስ አድሮብህ የእግዚአብሔር ህይወት በውስጥህ ያለ በአምስቱ የስሜት ዋሳት ስትኖር ግን ካጋንት በታች ትሆናለህ እየሰማችሁ ነው ለመታለል ባጋንንት ለመጨበርበር ባጋንንት ለመጨቆን ባጋንንት እንገደዳለን ምክንያቱም በአምስቱ የስሜት ዋሳታችን የምናገኘው መረጃ ዝቅተኛ መረጃ ነው ከዚህ ዝቅተኛ መረጃ ዛሬ እግዚአብሔር በመንፈሱ ኃይል ሰውን ያስወጣል በያምናል የምንወጣው ግን አንዱ ነገር የማይታየውን ግን ያለውን እንዳለ እንድናውቅ የተሰጠን የማን ቃል ነው እግዚአብሔር ቃል ነው እግዚአብሔር ቃል ነው የማናየውን የማናሸተውን የማንዳስሰውን ግን ያለውን ኡነታ ያለውን ኡነታ መኖሩን የሚያስረዳን የማን ቃል ነው? የእግዚአብሔር ቃል። መኖሩን የሚያስረዳን የማን ቃል ነው? እግዚአብሔር። ስለዚህ እግዚአብሔርን ቃል ስናነብ እንደ ማስረጃ ነው የምናነበው። በመገረፉ ቁስል ተፈውሳል። የእግዚአብሔር ቃል ማስረጃ ነው። ሐኪም ደግሞ HIV የሚባል ቫይረስ አለብህ የሐኪም ማስረጃ ነው። ሐኪሙ አልተሳሳተም የሚታየው ነገር አስረዳ ማስረጃ ሰጠ መርጃ መሳሪያዎችን ተጠቅሞ አንተ አማኝ ከሆንክ ደግሞ ከሱ በላይ የሆነ ማስረጃ ወዳለበት ዓለም ትገባለህ ማለት ነው ያ የእምነት ዓለም ነው አሜን ታምነን በእምነት እንጂ በማየት
አንኖርም ማለት ነው። መመላለስ ማለት ከዚህ ዓለም ጋር ግብብ ማድረግ መግባባት ማለት ነው። ስለዚህ ኢቭን በዚህ ዓለም ምን መላለሰው ራሱ በማየት በመስማት በመዳሰስ በማሽተት ብቻ አይደለም በእምነት ነው እንጂ አሜን። ሶ እዚህ ላይ ከተስማማን ነው ዛሬ ምን ጸልየው ማለት ነው። የማይታየው አለ ብላችሁ ታምናላችሁ? እስኪ እጃችሁን አሳዩ። ታምናላችሁ? የኋላ ያላችሁ እዛኛው አዳራሽ ያላችሁ የማይታየው የእግዚአብሔር ኃይል አለ ብላችሁ ታምናላችሁ? እዚ የማይታየው እግዚአብሔር መንፈስ የሆነው እግዚአብሔር እዚ ያለ ብላችሁ ታምናላችሁ? እግዚአብሔር መንፈስ ነው። በምን አረጋግጣችሁ እዚ መኖሩን? በኢየሱስ ስም ስንሰበሰብ ጌታ በዛለ። ይሄ ትራዲሽን ማጽናኛ አድርገናል፣ ግን ሪያሊቲ ነው። አሁን ይሄ ማስረጃ ነው። ማስረጃ ነው። ስልካችን ላይ የሚመጣውን አለርት 10 ሺህ ብር ባንክ አለ ብሎ ቢመጣ እናምናለን። ማስረጃ ነው። ከዛ ወጪ ጽፈን ሄደን ልናወጣ እንችላለን ወይ ትራንስፈር እናረጋለን። ማስረጃ አለን። ይሄ ከዛ በላይ የሆነ ማስረጃ ነው። እጅ ላይ ነው ያለው። ለዛ ነው ማያዝ ያለብህ። አሁን ቸኩን የትም ቦታ የሚጥል ሰው የለም። ብዙ ሰው ግን መጽሐፍ ቅዱስን አይቶት ከማያውቅ ብዙ ቀን ነው። ግን ለምን እንደሆነ ብትሉ እዚህ ውስጥ ያለውን የሱን ሀብት የሚያስረዳው እንደሆነ አላወቀም። እዚህ ውስጥ ነው ያለው። ፈውስ እዚህ ውስጥ ነው ያለው። በረከት እዚህ ውስጥ ነው ያለው። ተነግሯል። እዚህ ምን ምን እንዳለ ተነግሯል። ያንተ በረከት ምን ምን እንደሆነ ተነግሯል። እሱ እንደሆነ ስታቀው ተወደዋል። ይሄን መጽሐፍ እንዲያውም ተደብቀዋል። አሁን ቸኩን የትም ቦታ የሚያዝረከርክ ሰው የለም። እየሰማችሁ ነው ወይ? መጽሐፍ ቅዱስ ላይ በጣም የተራራቀ ነው። ለዛ ነው የሃይማኖታችን መመሪያ ዶክትሪናችን ምናምን አርገን ስለምናስብ ነው። ግን ይሄ ቃል ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን ይላል። ይሄ ምን ሰብከው ቃል ደግሞ የምን ቃል ነው ይላል ጳውሎስ ሮሜ ምዕራፍ 10 ላይ። የእምነት ቃል ነው። የምን ቃል ነው? የእምነት ቃል ነው። ይሄ የእግዚአብሔር ቃል የምን ቃል ነው? የእምነት። አሁን ብዙዎቻችን እንደው እምነት እኮ ቢኖረኝ የሚያምን ለሚያምን ሁሉ ይቻላል ተብሏል እችል ነበር እንላለን። ግን ለእምነት ቀላሉ ነገር እምነት አለህ አንተ። እምነት ማስረጃ ነው የሚፈልገው። አይን አለ። አይነ ለማየት ብርሃን ይፈልጋል። የሚታይ ኦብጀክት ይፈልጋል። አይኑ ጤነኛ የሆነ ሁሉ ለማየት ብርሃን እና የሚታየውን ኦብጀክት ያስፈልጋል። አክቹአሊ እዚህ ምድር ላይ ስካለን የሚታይ ነገር አለ። እምነት ያለው ሰው ደግሞ ለማመን የእግዚአብሔር ቃል ያስፈልጋል። እምነት እኮ አለው ግን ለማመን የማን ቃል ያስፈልጋል? ኦ ይሄ በቃ ይሄ እኮ በጣም ቀላል አርጋችሁ ታስባላችሁ። you know እምነት አላችሁ። እምነት አለን። ታዲያ ለምንድን ነው ማላምነው ካላችሁ እምነት ስለሌላችሁ ሳይሆን የሚታመነው ቃሉ ነው የሌላችሁ። አይ መጽሐፍ ቅዱስ እጄላል ኖ እሱ አይደለም። ማስረጃ ሆኖ እናንተ ጋር መምጣት አለበት። የማይታየው ነገር ማስረጃ እንደሆነ ስትወስዱት ከሚታየው ነገር ደግሞ የበላይ እንደሆነ። የሚታዩ ነገሮች አሉ። በአምስቱ የስሜት ዋሳት ምናገኛቸው መረጃዎች አሉ። ከነዚህ መረጃዎች በላይ እንደሆነ የእግዚአብሔር ቃል ስልጣኑን ስታምኑ እና የእግዚአብሔር ቃል አለ ያለውን ነገር አለ ብላችሁ ለመውሰድ ስትወስኑ ያኔ እምነታችሁ ፋንክሽን ማድረግ ይጀምራል። ይሄ እስኪሆን ግን በሶስተኛ ወገን ርህራሄ ትኖራላችሁ። የሶስተኛ ወገን ርህራሄ ደግሞ አይረዳችሁም። የሶስተኛ ወገን ርህራሄ እኔን ጨምሮ ማለት ነው። የፈለገ ያህል ብራራላችሁ አረዳችሁ የኔ እምነት ለእናንተ ምንም አያረግላችሁ። ጌታ ኢየሱስ ይሄን እንዳደረግ ታምናለህ ብሎ የሚጠይቀው ለዛ ነው። አይ ካንት ሄልፕ ዩ ማለት ነው። ከፈውሱ በፊት በሉ ጎናችሁ ያለውን ሰው እምነት ሰጥቷል። ከበረከት በፊት እምነት ሰጥቷል።
كهيل بفيت امنت ستوهال كسلام بفيت امنت ستوهال لمن متفلقون بركات متفلقون سلام متفلقون تيننت اندت تاغن يبت اندت وسد بات That's why يميت ايكو يميت ايكو لزانو وداند مجبيا كارد تسات اتشو سوش بتنورنا مجبيا يزاتشو ستيدو ميت ايك اتشو مجمرا منونا ميت ايك اتشو مجبيا ون وسدهال الى تشوال مجبيا ون وسدهال فوسن لتوسدو ستمتو بركاتل لتوسدو ستمتو تسجان لتكافلو ستمتو اغزابير يسات اتشو نجرا لميت ايك اتشو Where is your face? الى تشو امنتاتشو وديت نو ይዛችሁታ ያሰራችሁት ነው ባርክ ያለው ፈውሻ ያለው ጎብኝቻ ያለው ግን የሚያሰራው ይሄን ምንህ ነው እምነትህ ነው እምነት ደግሞ ሰጥቻለሁ በምን እንደ ባረከኝ ወደ ቃሌ ሂድ ሪሊ ተባረክ ያለው ሂደህ ቃሌ ውስጥ ማረጋጋጫ ፈልግ لما باركه نبي አይደለም ያረጋግጥልህ እግዚአብሔር ቃል ነው አሜን ብዙዎቻችን ነብይ ቢናገረን ነው ደስ የሚለን እውነት የሚመስለን ነብይ ቢናገረን ነው ከትንቢት ሁሉ የጸና ቃል አለን ይላል መጽሐፍ ቅዱስ ከምን ሁሉ የጸና አ በእግዚአብሔር ቃል ፈልጉ ይላል እግዚአብሔር ቃል በእግዚአብሔር ቃል ፈውሳችሁን ፈልጉ በእግዚአብሔር ቃል በረከታችሁን ፈልጉ በእግዚአብሔር ቃል ድላችሁን ፈልጉ በእግዚአብሔር ቃል ስፍራችሁን ፈልጉ ካገኛችሁት እውነት ነው አለ ማለት ነው ሃሌሉያ እዚ ስንመጣ ለምንድነው ማመን የሚቀለን ቤታችን ለምንድነው ማመን የሚከብደን እዚ የእምነት አትሞስፌር ስላለ ነው የእምነት አትሞስፌር ስላለ ነው እናንተ ቤታችሁ ውስጥ የእምነት አትሞስፌር ፈጠሩ ምን አይነት ክህደት ማይወራበት ጥርጥር ማይነገርበት ፍርሃት ማይታወጅበት ውድቀት ማይነገርበት የሰው ሐሳብ ማይሰለጥንበት ቤት ፈጠሩ ክልል ፈጠሩ ያኔ ልክ እዚህ እንደምታምኑት እዛ ይመጣላችኋል ያኔ እዚ መጸለይ እንደሚቀላችሁ ቤታችሁ መጸለይ ይቀላችኋል ያኔ እዚ አሜን ብላችሁ ደስ እንደሚላችሁ ቤታችሁ ውስጥ መደሰት ትጀምራላችሁ because የእምነት አትሞስፌር ክሬት አድርጋችኋል እግዚአብሔርን ቃል ጥርጥር ውስጥ ማያስገባችሁ ሽንፈት ማይወራበት ውድቀት ማይወራበት ያጋንንት የበላይነት ማይነገርበት እምነት አትሞስፌር ይፈልጋል Hallelujah. So ዛሬ እግዚአብሔር እዚህ ያለ ብላችሁ ታምናላችሁ አይደለ? የመጣችሁትም አይታችሁ ነው ግን አሁን እንድታምኑ ነው የምፈልገው። የመጣችሁት ቲቪ አይታችሁ ነው ሰው ሲፈወስ አይታችሁ ነው ሰው ሲነካ አይታችሁ ነው ሰው ሲመሰክር አይታችሁ ነው ግን እናንተ ለመነካት እናንተ ግን ለመመስከር እዚህ መምጣት ብቻ ሳይሆን ማመን ያስፈልጋችኋል። እነዚህ ምስክር ሆነው ያያያችኋቸው ያመኑ ናቸው የመጡ ብቻ አይደሉም። መምጣት አንድ እርምጃ ነው ከመጣችሁ በኋላ ግን ማመን ነው ወደዛ የጋራ ለምምድ የሚያስገባችሁ ዛሬ ተረኛ የሚያደርጋችሁ እሱ ነው ተረኛ የሚያደርጋችሁ ተረኛ የእግዚአብሔር በጎነት መስካሪ ተረኛ የእግዚአብሔር ፍቅር መስካሪ ተረኛ የእግዚአብሔር ቸርነት መስካሪ ተረኛ የእግዚአብሔር ኃይል ምስክር የሚያደርጋችሁ እዚህ ቦታ መምጣታችሁ ብቻ ይሄን ቴሌቪዥን ማየታችሁ ብቻ አይደለም ነገር ግን በእምነት ከእግዚአብሔር ጋር መነካካታችሁ ነው በእምነት ከማይታየው ግን ካለው እውነት ከሆነው ግን ከማይዳሰሰው ከእግዚአብሔር ጋር መገናኘታችሁ ነው እግዚአብሔር እዚህ ቦታ አለ አሜን በመንፈሱ ኃይል አለ አሜን ስሜት ከዛ በኋላ የሚመጣ ነው የተለያየ ስሜት እዚህ ቦታ ይገለጣል እንደምታዩት አንዳንዱ እስኪጮህ ወዮ ስኪል አቆም ስኪያቀተው ሰውነቱን መቆጣጥር ስኪያቀተው ይሄ የእግዚአብሔር የመጨረሻ እርምጃ ነው
ودامست يسميت واساتاتشن موردو مالتنا هي ما تعرشونه يقدم يا وراوت امنتن نو ميكتلو هي لمن دنو زاند زي بوتا اندزا ميهونو منالبات يجد اندزا ميچوهو سو امنوم لا يهونو لو يچلار كن يميامن سامبدي سلالنا زي است زي يميامنو علو مالتنا جن متتقموت جن انت ستامنو اغزابير سرا كله بامنات نو يلال اغزابير قال اغزابير سرا كله بمندن نو بامنات نو بامنات نو اغزابير صق الله جن ما نو ودزا ستيبين مارغ ميچيل مغبات ميچيل ما نو نو اهون ازيغا يالو فتنا اهون ازيغا اغزابير صق الله منور ايدلم ما نو جن بامنات ودزا مغبات يميچيل اغزابير ودا قربو نغر لزانو هي مغبيا ينغركواچو زاري اغزابير بمكاكلاچن ملكام يادرغان امين كن ودزا ما نو مغبات يميچلو ايه گولبت گوداي ادلم يمنت گوداي نو يه گولبت يمگافات يمچوهم گوداي ادلم يه لب امنت گوداي نو اسكي گيتا هوي بالو اسكي گيتا هوي لمنت اسرار لبين كفچالو بالو او منفس قدوس بالو لامنت اسرار راسين كفتشالو كزي ساعت جمرو بمايت سايحون بمسمات سايحون بمداسس سايحون بمقمس سايحون بسطحني امنت كانتا غار حبرت ادرغالو اهون بزي سفرا يالوت بامنت نو بييسوسم سلازي ود امنت تشاغرنال مالتنا اسكي ود مايتايو يتشاغره سو Hallelujah. Okay. እምነታችን በማይታየው የእግዚአብሔር ኃይል መሆን አለበት. አሜን ነው? እምነታችን በእግዚአብሔር ቃል መሆን አለበት. ከዛ ይሄን እግዚአብሔር ልክ የማይታየው አምላክ እግዚአብሔር በመታየው በእኔ እንደሚሰራ በሚታየው በያዛችሁ ዘይት እግዚአብሔር መስራት መብቱ ነው. ያን መታመኑ ከሆነ ማለት ነው. በዘይት ውስጥ ምንም አይነት ዘይቱ የትኛውም ገበያ ላይ ያለ ዘይት ነው ይዛችሁት የምትመጡት ከዛ ዘይት ምንም አይለይም ነገር ግን ስለዚህ ወስዳችሁ እንደገና ከተጸለየበት በኋላ በማይክሮስኮፕ ወይም በተለያዩ መሳሪያዎች ብታስመረምሩት ኮምፖዚሽኑ ላይ ለቅ ይችላል ያው ነው የሚሆነው ታዲያ ሰው ላይ ሲፈስ ለምን ይፈወሳል ሰው ለምን ይባረካል ሰው ለምን ነጻ ይወጣል ብትሉ ይሄ የሚታየው ስላልሆነ የሚፈውሰው ይሄ የሚታየው ስላልሆነ የሚያድነው እየሰማችሁ ነው ስለዚህ ከማይታየው የእግዚአብሔር ኃይል ጋር ለመገናኘት በመጀመሪያ ደረጃ እናንተ መንፈሳዊ ፍጥሮች ናችሁ አሜን ማመን የሚችል ማንነት አላችሁ በእምነት መንቀሳቀስ የሚችል ሁለተኛ ለእምነት ማስረጃ አለን ማስረጃ አለን እምነታችን አይናችን ብርሃን እንደሚፈልግ እምነታችን ቃል ይፈልጋል ጎናችሁ ያለውን ሰው እምነት ቃል ይፈልጋል በሉት እምነት ያለ ቃል አይሰራም ተባባሉ በደም የእግዚአብሔር እምነት በሉት የእግዚአብሔር ቃል ይፈልጋል ሰዋዊ እምነት ደግሞ አለ የሰው ቃል ይፈልጋል እምነት በአጠቃላይ ያለ ቃል ምን አይልም አይሰራም አይን ያለ ብርሃን እንደማያይ እምነት ያለ ቃል አይሰራም ሽባ ይሆናል ስሜት ሊሰማን ይችላል አምናለሁ ልንል እንችላለን ደስ የሚል ስሜት የእርግጠኝነት ስሜት የፍቅር ስሜት የመጸጸት ስሜት የተለያየ ስሜት በመንፈሳዊ ስብሰባዎች ላይ ሊሰማን ይችላል ስሜት ግን ነሰሰርሊ እምነት ላይሆን ይችላል ስሜት እምነት አይደለም አንዳንዴ ለዛ ነው ያመን ባልመሰለን ጊዜ ግን ተፈውሰን እናገኛለን ለምን ስሜታችንና እምነታችን አንድ አይነት አይደሉም ስለዚህ አሁን ያወራን ያለነው ስለ ስሜት አይደለም ስለ እምነት ነው እምነት ምንድነው የማይታየው ነገር ላይ እርግጠኛ መሆን ማለት ነው
ግን ከአምስቱ የስሜት ዋሳታችን ውጭ ስለሆነ ኢቭን ከኢሞሽናችን ሁሉ ውጭ ስለሆነ ላ ኮንሺየስሊ ማመናችን ላናቀን እንችላለን እያመንን ማለት ነው እግዚአብሔር ቃል እርግጠኛ አድርጎልን በውስጣችን ዛሬ አንድ ሰው ያ አመነት ይምጣ በጌታ በኢየሱስ ሰው ዘይት ያዛችሁ ወደዚህ ይዛችሁ ነው እግዚአብሔር እዚህ ቦታ አለ ካላችሁ ወደዚህ አምጡትና እዚህ ጋር እናረጋ ቀስ በሉ ምንም ሽማ ያስፈልገው ተረጋግታችሁ ምንም አስቀምጡት ስለሆነ አትሻሙ ፌዝ የሚፈጥረው ነገር አለ ሰው የሚያምን ሰው ይመጣል እዚህ ያው ማያምን ይኖራል ዝም ብሎ በቃ አዳራሽ መስሎት የሚመጣ ሰው አለ ግን የሚመጣው ደግሞ ወደ ክብሩ አደባባይ እንደሆነ ገብቶት ደግሞ የሚመጣ ሰው አለ አንድ ጃር ይዛችሁ መጣችሁ ትልቅ ይዛችሁ መጣችሁ ዘይት ሁለት ቀን አምናችሁ ሶስተኛው ቀን ምነታችሁ ሊጠፋ ይችላል ዘይቱ ምንም አይሰራም ከዛ በኋላ በጌታ ስም ዘይት ቀብተው ምን ይበሉለት ይላል ይጸልዩለት የፈውሱ ተአምር ያለው በጌታ ስም ይለው ላይ ነው በጌታ ስም ደግሞ የሚሰራው በእምነት ነው በምንድን ነው የሚሰራው በእምነት ነው የሚሰራው ሃሌሉያ ሰው እምነቱን ለማሰራት ዝግጁ የሆነ ሰው አለ ዛሬ አለ እዚህ ያመጣችሁት በእምነት ነው ይሄን ዘይት እሺ ከታችሁ ቀይ ነገር የተቀባ የማን ነው እስኪ ቆም በል ታምናለህ አምነህ ነው እዚህ ያረከው ስለማይታየው ዓለም እምነት አለ በዚህ በቁሱ ሳይሆን አሁን እዚህ ጌታ የሚሰራላቸው ቁሱን ያመኑ ሳይሆን ቁስማ ምንም ሐኪም አለ አሁን እኛ እዚህ ምናምነው ቁሳዊ ያልሆነ ነገር ነው አይደለም እሺ በመንፈሳዊ ዓለም መኖር አምናለሁ ሚለኝ እጁን የሚያሳየኝ ሰው አማኝ የሚመስል ከሃዲ ብዙ አለ ታውቃላችሁ አይደል አማኝ የሚመስል ግን ቁሳዊ የሆነ ሰው አለ ቸርች ሰባኪ አስተማሪ ምናምን ሆኖ መንፈሳዊ አሰራርን ማመንና መቀበል በጣም የሚከብደው ማለት በጣም የሚከብደው አለ የመንፈሳዊውን ዓለም እውነታ አሁንና እዚህ መሆኑ የሚከብደው ሰው አለ መንፈሳዊ ዓለም እውነታ አሁን ነው እዚሁ ነው አሁንና እዚህ ነው የሚታየው ነገር አለማመናችን ለመርዳት እግዚአብሔር የሚጠቀምበት ነው እንደ ኮንታክት ፖይንት ማለት ነው የማይታየው ነገር ወደኛ እንዲመጣ ከኛ ጋር ንክኪ እንዲያደርግ ከሰውነታችን ጋር ንክኪ እንዲኖረው በማይታየው ነገር እግዚአብሔር የማይታየው ነገር በሚታየው ነገር ሰጥቶናል ብዙ አለ መጽሐፍ ቅዱስ ላይ እንዲህ አይነት ሶዚህ አመታችሁ ያስቀመጣችሁት እናንተን እምነታችሁን ለመርዳት የተዘጋጁ ናቸው በቀላሉ ወደማይታየው ነገር መግባት እንድትችሉ ማለት ነው የማይታየው የእግዚአብሔር ቅባት ኃይል ጸጋ ወደ እናንተ መምጣት እንድችል ማለት ነው ሃሌሉያ so እምነት ከመስማት ነው መስማት ደግሞ በእግዚአብሔር ቃል ነው ማለትም እግዚአብሔር ሊናገር ያስፈልጋል በተጻፈው ቃሉ ወይ በመንፈሱ ማለት ነው እግዚአብሔር ሲናገረን ይሄን የክብር አደባባይ ነው ብሎ ተናገረን እምነታችን ከዚህ መነጫል እዚህ ቦታ የሚሆን ነገር ሁሉ የእግዚአብሔር ክብር ነክቶታል ብለን እናምናለን ለምን እግዚአብሔር የተናገረን ስላለ ይሄ ዝም ብሎ መድረክ አይደለም ሰዎች ዝም ብሎ መስሏቸው መተው በነገራችን እንደዛ ነው እግዚአብሔር የለህም ካላችሁት የለም ይያለ አለ ካላችሁት አለ ብዙ ሰው አይመስለውም ልክ እንደዚህ ዓለም ነው የሚመስለው መንፈሳዊ ዓለም እናንተ ኮንዲሽንድ እንደሆናችሁበት ነው የለም ካላችሁ እንደሌለ ነው አለ ግን አውሶ ይሄ ተራ ነው ምናም ካላችሁ እግዚአብሔር ለቁጣ ካልሆነ በቀር ዝም ነው የሚለው ሊቆጣ ካልሆነ በቀር ሐናንያስና ሰጲራ እንደዛ ይሆኑት ለቁጣ ነው እንጂ ማንንም ሰው የግድ እንደዛ አይሆንም እግዚአብሔር ቁጣውን መግለጥ ከፈለገ ነው የለም ይያላችሁ ይያለ
እርምጃስ ተወስዱ ኃይሉን የሚገልጠው ይጎዳናል እሱ ማለት እግዚአብሔር ቢኖር ማታደ ሄጄ ስረግጠው ለምን ዝም አለ ልትሞት ትፈልጋለህ መድረክ ላይ ወጥቼ እየዘመርኩ መሳራ እየተጫወትኩ የሆነ ነገር አርግየ መጥቼ ምንም ሆኛ አላቀም ልትሞት ትፈልጋለህ ማለት ነው እግዚአብሔር እኮ የሆነ ነገር አረገ ማለት ይገልሃል ማለት ነው ስታምን ግን ይፈውሳል ይባርካል በቃ ስታምን ሲሰራ ካየው ሊባርክህ ነው ስታምን ኃይሉ ሲገለጥ ካየው ሊፈውስህ ነው ሊያስነሳህ ነው ላንተ ነው በእምነት ኃይሉ የሚሰራው ሳታምን ግን ኃይሉ ተገለጠ ማለት ሊቀጣህ ነው ማለት ነው እና አንዳንዴ ደግሞ እዚህ እንደምናየው ሰዎች በጣም ቆሳዊ የሆነ ስለመጣን እግዚአብሔር መኖሩን ሊያስረዳን ኃይሉን ይገልጣል ስቲል ግን አናምንም ያው አናምንም ማለት ምንድነው እንደሰታለን ዘላለም ምናምን ግን ስንቶቻችን ተፈውሰን ለቴስቲሞኒ እንመጣለን that is faith ስንቶቻችን ተባርከን ለምስክርነት እንመጣለን ያ ነው ጥያቄው እምነት እሱ ጋር ነው መጠየቁ እዚህ ጋር መውደቁ ምኑ አይደለም እምነት አክቹዋል ዋናውን በረከት ያመጣላችኋል አሜን ትፈወሳላችሁ አሜን ትባረካላችሁ አሜን ነጻ ትወጣላችሁ አሜን ትቀባላችሁ አሜን እምነት እሱ ነው እሱን ይዞላችሁ ይመጣል ባታምኑም ግን እግዚአብሔር ኃይሉን ለገልጥ ወይ ይቀጣል ሲዳፈር ሰው ልቡ ሲኩራራ ወይ ደግሞ ምንም ሳታውቁ ምንም ሳይመስላችሁ ሰው ሲወድቅ እናንተም ተወድቃላችሁ እግሬ እኮ እንደዚህ አለ እጄ እኮ እንደዚህ አለ ብላችሁ ግን ምንም ከበረከቱ ጋር የምትገናኙት በእምነት ነው እየኮነንኳችሁ አይደለም እየሰማችሁ ነው ወይ አሁን ቃል ብናገር ቃሉን ታምናላችሁ አይደለ ይሄ ክብር አደባባይ ነው እዛ እንዴት ነው የሚሄደው ማለት ሲጀምር ገና ሲጀምር መንፈስ ቅዱስ ይናከዋል ገና ሐሳቡ ከእግዚአብሔር ሐሳብ ጋር መስማማት ሲጀምር ሰውነቱ ሼክ ማድረግ ይጀምራል አንደር ዘ ኢንፍሉዌንስ ይገባል ያ ሰውዬ ኢብን ተቀምጦ ማለት ነው አሁን ያለውን ቢያምን አሁን አጨብጭባ ጌታ እዚህ አለ አለ ብላችኋል አይደል ሪሊ ግን ማመን ሲጀምሩ ሰውነታችሁ የሆነ ነገር ማለት ይጀምራል አይችልም ወዲያውኑ ካለው ጋር ኮኔክት ታረጋላችሁ because faith is our connection ስለሌለ ነው አለ ግን ኮኔክትድ አይደለንም አሁን እኮ ነው ያልኳችሁ አሁን እግዚአብሔርን ህዝብ ያየሁት ምንድነው በታዘብኩት በቃ ይጣብቃል ፕሮግራም እጅ አሁን እጅ መጫን ጊዜ ነው አሁን ለዛ ነው አገልጋዮች መጣብህ ምናምን የሚሉት አረ መጣብህ ሳይባል መጥቷል አለ አሁን እየመጣ ነው መጥቶብሃል አሁን ይታየኛል ሰዓት ሲወርድ መጀመሪያ ሰዓቱ እናንተ ላይ እኮ መምጣት አለበት እኔ እንደዛ አሁን ታይቶኛል ለምን እላችኋለሁ you have to believe ማመን አለባችሁ አንዳንድ ጊዜ anyway ክብር ለጌታ ይሁን ታምኛለሽ እግዚአብሔር አለዚህ ቦታ አንቺ አዎ ክብሩ አለዚህ ታምኛለሽ ዘይት አርከሻል እዚህ አስቀምጠሻል አስቀምጥሽም ኦኬ ነይ ዝም ብለሽ ቀስ ጋር ካመንሽ ቆም በይና ወደ ልብሽ ግቢ ወደ ውስጥሽ አለማመን አእምሮ ላይ ነው በአእምሮ ስንመላለስ አናምንም በልብ ነው የምናምነው ሰው በልቡ ምን ብሎ ይላል አምኖ ይላል ሰው ልባችሁን ኢንጌጅ ስታደርጉት እምነት ያኔ ነው የሚሰራው ሰው ወደ ልብ መግባት ይጠይቃል ማለት ነው ወደ ውስጥ መግባት ይጠይቃል ለዛ ነው አሁን ሰው ጥቂት ደቂቃ ሰከንዶች ቆም ብላ ወደ ውስጧ ወይም ውስጧን ማንቀሳቀስ ከጀመረች ጌታ እዚህ ቦታ የጌታን ስም ማሰላሰል ፕሬዘንሱን ማሰላሰል ከጀመረች አያችኋት አይደለ አላያችሁም ወይ እኔ ወደዚህ እንድትመጣ ነው ገና እንድትመጣ ፈልጌያለሁ that is it spiritual reality ማለት እሱ ነው ይሰማች ነው ኦኬ ዝም ብላ ግን ነይ ብላት ብድግ ብላት መጣለች ደህና ነሽ ብዬ ሰላም ብያት ትሄዳለች ማለት ነው ግን ወደ ልቧ ስትገባ ልቧ ከሪያሊቲ ወርልድ ጋር ይገናኛል ካለው ዓለም ጋር ይገናኛል
كما يتايو أهم منك توات ودكتش منك كات ليلي تشارسو أينو سلم ما هي منك كاتن ما أدري أهون يبزو سوي تشجر أكشوالي كأن النت من مهلو يالو بلبنا أما ما النت بلبنا يالو من النتنا كأن النت عندنا شو كأن لب ساينور من النت لمات أيشلم لزانو كفاتن هلو كلب ما سوى قدي اللبن لزانو عسوى قدو ميلو بق أما شو جزي لز ألو تعسوى قدو ميلو لمن يالب باتشن واستكالة من النت فانكشن ما رجع أيشلم من النت بحاريو نيتشارو من دنو بتلو قرنو بحاريو إنو سنتنو فيز سلازي مامن أي تشلم يا كفو نغر لباتشن است يا لمنة لباتشن مامن يكبدوال لزانو ماوت آتيا لبن تلاتاتشنو يبركة تلاتاتشنو يمنفساين تلاتاتشنو كيم تلاتشا كفات تنكول هلت سو موهون نزي نغرو چي يالو لباتشو بأمنة مسرات أي تشلم قلتنا وياك يا الله إيهن ما صوت آتي الله باتشو لا راسات شو بلاتشو نا إخبار كالسين نكر ميعمل لبندين وراتشو سيدس الله مقبل لبندين وراتشو يجد لباتشون كفو كهونا نكر ما صداتي تيجي كلام على ثنا قلتنا وجر مساعي قلتنا وعي يسوع إيهن نيعلن إيهن نيعلن بماركوس ونجيل مرا فسر عند الله كالهونا جن كفات تنقل كيم هلت سونت باف ليلا جنا يقول لك باف ليلا بلب ليلا كونا عند سوني ما وراءنا راسو عند زونه ميو أهون سوي مسألة لزاك أمس يا ورايلا لما نسوس هواي دلهم قلت سونو أني مولت سوهني إنه متايو على مولس أنت سونو إنه متايو قلت سو سويه قلت سو كونا قلت سونو إنه متايو سلذي ليام نايتشل ما منت دمو قلت تاي دلهم إنتغريتي مبالو يانو يا رجال لو تيجا بوس سؤال يجا بوس سؤال لواي أمنات كهك أن النت قارنو ميسارو بفكرنو ميسارو مالت يتنجروا النجر لما من عك أماينورهم لباتشو كفات لبوست كلا يكفات تفطرونو يتأرات أرال يكفات تفطرونو يتأرات أرال يسمعوني تراتارال تفطرونه كفاد الزاوستهونه مسموتني إخزيابيرن قال إن ده تراتارو تيارجات شوال بحاري وصلونه مالتنا كفاتن كله باتشون سناوتا يا تترات عري بحاري منو وتو ميهدو سلذي يمت سموتن نجار بق أنا نتامنو تارلات شو مالتنا بل باتشي تتكلون قال بمن تقبلوا تنميلو بيوهنت من بلو تيلان تقبلوا يوهنت بلت هبلت هونو كتش ولو قبائيوست منم بركة سايك قبلنو مهيدو راسون بماستوال بزات بزي مالتين منم ما يقبلن يكزيابيرن قال بيوهت لب يمي قبلو سو لبو يامنال بك اللالو مالتين يكزيابير على عمنا هونا بك اللالي هونال مالتين اوتوماتيكي هونال مالتين يكزيابير اللو على اللو بلو يامنال تنجر يا منال تفوس هل تبالا هو تفوس هل مالتنا هاليلويا إلى من وين تفوس هل تبي إلى يا نيوس يا إنكو تفوس هل إني لم سالي أدر قال لو سن لا لا أدر قم تشلال لو بلونه ميوسرو جنا السو ميارجونه ميو السو يهونه إنه ميسبو لذين يكذابير هزب قالاتشن اون اون ايدلم ايدلم انديهون موسن ياللبن قلناتشو ياللون سو بلوت قاله اون اون ايدلم ايدلم يهون تبابالو بقى عندن نگر اون كروك دوناتشو تماما هوناتشو بس تجربة اندي هرگي اندي هقبالو ستلو ايه تماما لب بيبالال إيه لب إخزيابير اللمامن يكب دوان قالاتشو آون آو عيد اللم عيد اللم إيه مالت لباتشون يوهنت حسلت أنا تشوت مالتنا إنتغريتي حسلت أنا تشوت مالتنا بزاس الناسلت أنا مامن يكالوال مالتنا يسا ماتشي نوي سمي بارك
جنا ساتمچ ودكش اندتمچ انبر حسابي سو قومينا هون اوكي اندو قومش نايسكي ودزي نايزم لش ناي اوكي ياو قدم بزاوس اندى قباتش ناتسكاو باي هونس ياو قدم ايو ماتو زي كوچ عرقو اندى يدوتنا متوانو اوكي انتا سندسو اندنسو تزاقا جال اوكي قوم ازاقا اسكي وندنا يهتن لب نالا لاسفر هذا لا ودا لبك بانتم اهول توچ اتراتشو بتان للنو لزانو بال لا تعرف اللغط كمية دوات دوند لتادعك شو سهون منفس أي أترندي هنا شو مالته وندوش تلو ده لبات شو أيقوم ده أمي زعيالو بلبات شو نبام روا شو مكاكل يالو من قد رجمنو يه توش بات أمات جرنو ناترم يه توش للنو ይጎዳቸዋልም ይጠቅማቸዋልም ሶ ዝግጁ ስትሆን ወደ ፊትና ልብ ዝግጁ ሲሆን እኔ ያልኩት እሱን ዝግናሁን አላልኩትም this is the difference የሴትና የወንድ ልዩነት ማለት ይሄ ነው እኔ አሁን ና አላልኩም አይደል ልብ ዝግጁ ሲሆን ና እኔ ያልኩ ሶ አንድ ሰዓት ልትቆም ትችላለህ باستر لبي من ايدلم زغجو ايدلم كن لبي زغجو سيون ناسل اهون كني نغغر غانو متنغاغرو ايو كلبه غا ايدلم متنغاغرو اونت نو ايدلم ها لبه ني يسمعو ني ني يسمعو مايك نغارين جلص اون ايزو منم لتمرت سلوونه انت ني يسمعو لبه ني ايدلم مان ني يسمعو انت انين اهون هيدنا لبه ني يسمع አንድ ሰዓት ሊያቆይ ይችላል ይሄ ልብ መስማት መንገዱ ረጅም ነው ብያለሁ አሁን ወደ ልብ ስትገባ እኔ ማወራው ነን ሴንስ እየሆነብህ ነው ይመጣው ማለት ላትሰማው ሁሉ ትችላለህ ያ እስኪ ቀጥሎ ነይና ዛቆሚ እሱ ፊት ለፊት እንደዚህም አለ ደሞ ገና ቀጥሎ ስል ገና እንዴም አለ አያችሁ በጣም ይሄ ደግሞ ገና እኮ ቁሚ ልላት ነው አያችሁ ይሄ ነው ልዩነቱ ብያቸዋል እሺ ነይስኪ ወደዚህ ቁሚ አንቺም ፈተና ነው ዛሬ አይዛችሁ ግን እየፈተንኳችሁ አይደለም ሲናቹራል ምንም ማለት አይደለም ዳትስ ዋይ አንዳንዶቻችን ረጅም የጾም ጸሎት ጊዜ የሚያስፈልገን ረጅም የሜዲቴሽን ጊዜ የሚያስፈልገን አንዳንዶቻችን ደግሞ ይሄ እኮ ቻሌንጅ ቢገባን እንጠነቀቃለን አሁን ሷንችም ልብሽ ሲናገርሽ ወደፊት ለመምጣት ሞክሪ ለዩነት ያያችሁ የተወሰነ ሰከንድ ወስዶባታል እኔ ከተናገርኩ በኋላ ኦኬ ብራዘርስ ካሁን ያው ራስን ጠብቀህ ልብህን ጠብቀህ ምንም ዩሪንታ ያዘ እምነት ከሰው ጋር የተገናኛ አታምንም ማለት አይደለም ኦኬ አንተም ሜዲቴት አድርገ የኢየሱስን ስም የጌታን ህልውና ልብህ እንደሚነግርህ በዚህ ሳይድ ልቀጥል አትምጣብኝ ያላችሁ ይሆናል እስኪ ተነስ አውት ወደፊት ትንሽ ናና ኦኬ እዛ ሰላስል ተነስ هناك السلاسل تنش تنش هتي تنش يا يسوسن بريزنس السلاسل قدم الله بلانال بميتايو سايون بمايتايو انامنا لن سلالن تملكتو منسات ما تشالچن اوكي قدي ስለዚህ ወደ ልባችሁ ግቡ በጌታ በኢየሱስ ስም ምን እናርግ ካላችሁ አሰላስሉ ኢየሱስን ፕሬዘንስውን አሰላስሉ
Pastor Tennis. Pastor Kumi. ባለፈው ስለ ሴንሲቲቪቲ ያወራሁ ነበር ወንበራቸው ሆኖ የሚወድቁ ሰዎች አሉ because ምንም ልዩነት የለውም አዛ ሆናችሁ ማመን ትችላላችሁ I'm in his presence ማለት ትችላላችሁ በመገኘቱ ውስጥ ነው ያለሁት ወይም የሆነ የክርስቶስ ተልእኮ ቤተክርስቲያን አዳራሽ ውስጥ ነው ያለሁት ምንታ ቤቴ ውስጥ ነው ያለሁት መኪናዬ ውስጥ ነው ያለሁት ማለት ትችላላችሁ ወይ አሁን ጌታ ባለበት ነው ያለሁት God is with me God is in me ማለት ትችላላችሁ It is up to you የእናንተ ጉዳይ ነው ክብር ለጌታ ይሁን የግድ እየተጠራችሁ ወደዚህ መምጣት የለባችሁ ማያችሁ ጸሎት ቤታችሁ ምሄ ነው የሚሰራው ወደ ጸሎት ስትሄዱ ዝም ብላችሁ ነው የምትሄዱት አይደለ ከዚህ በኋላ ዝም ብላችሁ መሄድ የለባችሁ if you want yan experience እዚህ የሚሆነው ነገር ቤታችሁ ትችላላችሁ አሁን ብዙ ሰው ወደ ጸሎት ብድግ ብሎ ባምሮ ልክ እዚህ ዝም ብሎ እየሮጠ እንደሚመጣው ነው ወደ ጸሎት እየሮጠ የሚሄደው እሱን ተውና ለጸሎት በመጸልዩ ጊዜ በስውር ላላባታችሁ በስውር አለ ብላችሁ ጀምሩ አለ እግዚአብሔር እዚህ በቃ that is it እውነት ስለሆነ ውሸት አይደለም assume ማረግ አይደለም we are not assuming assume ያረግናል እንዳለ እየቆጠርን አይደለም እየሰማችሁ ነው እንዳለ እየቆጠርን አይደለም እንዳለ we are not assuming አምሮአችን አሳምነን አለ ያልን አይደለም እግዚአብሔር በቃሉ አለው ስላለን እውቅና ነው እየሰጠን ያለ ነው እውቅና ነው እየሰጠን ያለ ነው ምን ያደረግን ያለ ነው ያለውን እግዚአብሔርን መኖሩን ምን ያደረግን ነው ዕውቀና እየሰጠን ነው ለጸሎት سنሄድ አለ ብለን ነው መጀመር ያለብን ገና ጮህልና መጣው ነው ገና ልንጮህ ነው ወደ ሰማይ ወደ ሆነ ወደ ምን የት የሆነ ቦታ ያለ አምላክ ጠርተን ልናወርድ ነው ወይስ ወዳለው አምላክ ነው እየቀረብን ያለ ነው ከዛ በኋላ የምትጸልዩ ጸሎት ሁሉ መሰማቱ መደመጡን እርግጠኛ ትሆናላችሁ እኔ እዚህ እንዳለው የሚያቀሰው እዚህ እንዳለው እርግጠኛ የሆነ ሰው ሲያወራ ወሬው ይታወቃል አንዳንድ ሰው አይታቸዋል የድሮ ሰዎች ስልክ ሲያወሩ አሜሪካ ልጅ ደወለች ሲባል አሜሪካ ማለት ሩቅ ናት አይደለ ስልኩን ይዞ ሃሎ ምንድነው ባምሮ ውስጥ ወደ አሜሪካ ድምጹን ምን ያረገ ነው ይሰማ ጎረቤት ሁሉ ይሰማል አሁን ሰልጥናችሁ ግን ምን ያላችሁ እንደሆነ ከጎናችሁ ያለ ሰው እንኳን እስከማይሰማ ድረስ ታወራላችሁ አንዳንድ ሰው ወደ እግዚአብሔር ሲቀርብ ሩቅ ወዳለ አምላክ ነው ገና ሊያመጣው ነው ከዛ የደስታ ስሜት ሲሰማው እግዚአብሔር መጣ ይላል ስሜት ነው እንጂ እግዚአብሔር አለ እግዚአብሔር አለ ያ ነው ፌዝ ማለት እሱ ነው ስለዚህ ወደ ጸሎት ከመሄዳችሁ በፊት ወደ እግዚአብሔር ቃል ከመሄዳችሁ በፊት አስቀድማችሁ እግዚአብሔር እንዳለ ዕውቅና ስጡ በልባችሁ ውስጥ እግዚአብሔር አለ እዚህ ቦታ because እዚህ ቦታ ያለው እግዚአብሔር እስካለም ፍጻሜ ከእናንተ ጋር ነው ብሏል ቃሉ እውነት ነው I don't need ሌላ proof አልፈልግም ሌላ ማረጋገጫ አልፈልግም ዛ እምነት ቀላል ይሆናል ከዛ መፈወስም በዛው መንገድ ነው ነፃ መውጣት በዛው መንገድ ነው ስፒሪቹዋል ሪልም ውስጥ ገብታችሁ እግዚአብሔርን ነገር መለማመድ በዛው መንገድ ነው ጌታ ስሙ ይባረክ አሜን ነው አሜን ነው ወይ አይናችሁ ተከፍቶ ማየት ትፈልጋላችሁ አይደል በዛው መንገድ ነው የሚሆነው ከዚህ ሳትወጡ ግን ይሄኛው አይናችሁ ማየት አይችልም ይረብሽዋል ይረብሽዋል ስሙ ይባረክ
بنيام بتأم بسيريس إنه يسمعني يعني لو ناس كيانتش كاتشرك بنيام قاهون يمت أم من هنا السماء منسد كسب لا لفسون أردت take time مهون ود منفسه وست لبنا منفس مسألة. So كزيبوالا بمنفس النون سيبال عين ماش أفر مالت هيدا لا. Get into our heart مالتنا. عينين كفتشي نان تجا يورو كن بمنفس وانا له. عينين كفتشي يز الليك بمنفسني. أسمع موسى لا يوثن أنجيل للي لا دلهم. عندنا دوما that's why with a prophetic realm. So لما قبض كفل لقى لبوك الله المهون على لبث. أهون نبي بروك تناسنا. Experience سدناه سوا actually. أهون النسوع عند زين تجربة سنو سوعا عن لذا كونوا بعدين هذا داري أم تولين يلا to get in مالتنا نوت ودك زهبير قادر له مودا راسو نمي جابوا تجعل لذا أستنو prophetic grace يلا لذا أستنو الصعب تعال لتشاون ممكن أنتم يا رجالات سل prophetic grace now ليونا تو أهون السند كاتنش بريك أبو هلا بنت أيك أو يا يونا جرين وران مودك أدل لموانا ونجر وده زمان فس على مست مجباتنا مودك أن داند من نكات سلوهنا نويات شوي على قاتل ما ودك على اللام كتش بلاتشو جن يهونا على مستطقة بلاتشو لليت دريم النهلا نارل أنا سمو يبارك هاليلويا ما جمر أمي أسفل لقول سو بورني غير مهونو جيتان مكابل ونتي لالو داغ منيا قال تولدك بقر ود اغزابير منغست من اتل ماله اتغبام اي دونت نو داغ منيا قال تولدك بقر ود اغزابير منغست من اتل اتغبام سلازي داغ منيا يتولد سو ود اديس رلم غبطوال مالتنا كذا بوالا يسو غداي نو عند سو داغ منيا كتولد كغزابير بمنفس قدوس كذا بوالا هون ملاچو كله يسو ادل فانتاو نو ادل فانتاو نو مياسفلگاو گن كامرو موطات اگزابيرن قال مامن امنتون سرا لاي موال نو ازي متانو زاري يو نو هوسپيتال امنت من لمامد بس سفرا ايدلم ازي گن من لمامدو امنت نو بامنت يميدرگن نگر لمقبل نو يمتانو ادلم اندي يمتانو بأمنات يمي وسد النجار لموسر نيمتانو بأمنات فوسي وسدال بركاتي وسدال بلن سلام منن نيمتانو يا أمنات بيت سبوتشنن سكبلوني يا أمنات بيت سبنن يبلوسكي سلزي أمنالو زاري يمتاهوت بماي تايو سلام مامنو يا ماي تايو لمك أبل نيمتاهوت هي أمنات يلي لو سو ودزي يمتاو ودو سبتال نميدو أهمنا تيلي لوسا وده زي ما تام يهونا بوتها وده ميت تاي نجار نمهدو زي ما تأجوت يمائي تايو نجار على بلاتشو سلام بناتشونا سلزي ما جبات على بلاتشو مالتنا تحجسوت نايوت اسكمش أرشاو ما تايوت مكالة برهان بلتش بلو بلاتشو عاكو مايت على بلاتشو نوليو سمو يبارك كزاري بوهالات سألو تاتشو راسو أمنا تيمو لابتي هونال زين بلاتشو يداتشو تا
تنبرك كاتيون إيه ما نسرات فتصمات شاتيرون بنانتوس تكلا كنانتا غار كلا ملاكار تجنا نيالاتو منم especially هون أنا قريب لهم بكا عندما نتيجون اللي حاله لزانا هل إخبار بلا كلام كلا سلازي قالوا ميامن سو نزيبه تعلو قالوا نميامن هalleluya كبر لقيت هايفون فازر نامسكن هالن هalleluya قتها يسوسني على تقبلاتش سوتش كذي عالم وجه ناتشو مالتنا يتقبلاتشو مقبات تشلالاتش إخبار اللي جو تشون وزين السلطان ستاتشو لامنو تنا لا تقبلو تيلا قتها سمي بارك ستامنو إخبار اللي جتونا لاتش إخبار اللي ستونو إيه أكسس لاتش إخبار هني مجنانيت إخبار كنانتا غاية مهون جيتا سمي بارك آمين نو سلازي ممكراتشو جيتاني التقبلاتشو سووش كاتروه توسدو زاري جيتان تقبلو ودزي ليلانيو عالم ونتاوس تقبلاتشو ودقزا وغنوشو متا النسو التقبلوتم لتقبلوت هلوغن بسمو لميامنوت يكزيابير لجوشي ونوزين دسلت أنسات أتشو إلا النرسوم كزيابير تولدونجي كدامنا كسقافك عد هل تولدون إلا كزيابير يتولدو سووش كزيابيرن يمنكات كزيابيرن يمردات كزيابير غار يمورات مبتال لاتشو لجوشي سلوهونو كزيابير بهولو بوتال كزيابير يمسغان سلزي مقبيا بررسونو كزي منفس كدوس ستوتا يسات أتشوال أنا هون يتعامل مسؤول إذا كتنكات فهو سؤال بيجي نو ما منو كالذات كمية لوما يمكن أنتم السؤال ثامن ميال لو بلا زملو مينا كاسلة ليلة ثامن ميال لو بلا دم قفيد كينتارو كوجا بتاتش كورتامات سكوار سو جيتا كنكات لي فهو سنو مينا كوار لا أني ما منه دزانو سام دزانو ما منه اللبات. مينا كاو لفوسناو لبركتناو زاري مش زنبلو من نكاتي إلا. هل تشالو؟ يمت أوت وده منت بيتنا وبلوسكي. إكسبرينس للنارق. أمره ما ليلا بوتها قال. زي منت النوم اللي ما مدير لبن. أمره ليلا بوتها لا. أوقات ليلا بوتها لا. زاري زي مت أنا ويا منفس كدوس مشيت بلن. يماي تايونك زيابير لين اللي ما مرني مت أنا. لين أنا كاو لين داسسوا لين أنا كاو لين داسسن. بمنت لين فوز. بمنت لين بارك. بمنت نت ألين وطع. زاري فوسات شون تقبلو أيه ولو سول فوس يمت أنا جيتان كالت قبلات شو تقبلو يمجد مراو ستيبسونا هلتنيا متفوسوت بأمنت كجيتا قاستنا كاكونو not somebody سينا كاتشو هاي دلهم يني الجمج أنا يأمنت مجلج أنا الجي فوس يدلو يالات أفاتشو زيالاتشو زيالاتشو فوساتشو نيزاتشو ميرت تشلالاتشو إياك ألاتشو عدل آهون بأمنت كماي تايو إخزيابير غات هنكاكتاتشو يت إياك أتشو مل سيزاتشو ميرت تشلالاتشو يمت أتشوت وده أمنتنا إيه يمنت بيتنا من يارق لنا لتاريا ليلة يونيورسيتي على هوسبيتال على كلينيك على
ብዙ ነገር አለ ይሄ እንደዛ አይደለም እንደዛ አይደለም ይሄ ቤት የመጣችሁት ወደ እግዚአብሔር ቤት ነው እምነት ወደሚሰራበት ቤት ነው የመጣችሁት ስሙ ይባረክ Hallelujah. ጌታን ተቀብዬ ወደዚህ እናንተ የተለማመዳችሁት ወዳላችሁት ከእግዚአብሔር ጋር ህብረት ማድረግ መንፈስ ቅዱስን መንካት ምን አለ ጴጥሮስ ሲመክራቸው ንስሐ ግቡ የመንፈስ ቅዱስን ስጦታ ተቀበሉ ዘንድ ተጠመቁ አላቸው ስለዚህ ንስሐ ገብቼ መንፈስ ቅዱስን መቀበል ፈልጋለሁ የምትሉ ካላችሁ እጃችሁን ብታሳዩ ለእናንተ ጸልያለሁ ከዛ አብረን እንለማመዳለን ማለት ነው እንደዛ የምትሉ እዚህ ጌታን ያልተቀበላችሁ ጌታ መቀበል የምትፈልጉ እጃችሁን አሳዩኝ ለእናንተ መጀመሪያ እጸልያለሁ እዛኛው ማዳረሻ ያላችሁ አገልጋዮች እዛ ያላችሁ እርዷቸው አስተናጋጆች እጃችሁን አሳዩኝ ይሄን ጸሎት ጌታ ኢየሱስን ልቀበል የእግዚአብሔር ልጅ ልሆንና እንደዚህ ወዳለ እድል ውስጥ ልግባ የእግዚአብሔር ልጆች ወዳላቸው እድል ፋንታ ልግባ መንፈስ ቅዱስ ልቀበል የእግዚአብሔር ልጆች ወዳላቸው እምነት ልግባ ያ እምነት ይኑረኝ የምትሉ እኔ ወደ ቆምኩበት ወደዚህ ነው ወደዚህ ነው እኔ ወደ ቆምኩበት ወደዚህ ነው እና ወንድሜ ጌታ ይባርክ ሌሎች ካላችሁ ወደዚህ ነው በጌታ በኢየሱስ ስምኑ የመንፈስ ቅዱስን ስጦታ ተቀበላላችሁ የእግዚአብሔር ልጆች ትሆናላችሁ አሳልፏችሁ ወደዚህ ቦታ አለ ሌሎች ካላችሁ ነው አይመልጣችሁ ይሄ ኤክስፒሪየንስ ምንድን ነው ሆነው ምን ይሆንክ ነው የተፈወስክ ነው ህመም ካለባችሁ ያው ህመም ያለባችሁ ቦታ ሁሉ ላይ እሳት ሊሆን ይችላል ስሜት ያ ስሜት ችግር የለውም ዋናው ነገር ወደዛ ያስገባችሁ እምነታችሁ ነው ነው ወደዚህ ጌታ ኢየሱስን መቀበል እንደናንተ እሱ ጋር መቀበል ፈልጋለሁ ልክ እንደናንተ እግዚአብሔር ልጅ መሆን ፈልጋለሁ ሌላ ዓለም እንዳለ እርግጠኛ ሆኛለሁ እግዚአብሔር እንዳለ እርግጠኛ ሆኛለሁ ስለዚህ ከእግዚአብሔር ጋር ታርቄ ያለውን እግዚአብሔርን መለማመድ ፈልጋለሁ ምትሉ ወደዚህ ነው ጆቻችሁን አንሱና ከጌታ ጋር ቃል ኪዳን ታረጋላችሁ ጌታ ኃጢአታችሁን ይቅር ይላል መተላለፋችሁን ይደመስሳል ከእግዚአብሔር ትወለዳላችሁ ከልባችሁ ከሆነ በእምነት ከሆነ ከጌታ ትወለዳላችሁ ከዛሬ ጀምሮ ለዘላለም የእግዚአብሔር ልጆች ትሆናላችሁ ጌታ ስሙ ይባረክ ደስተኞች ናችሁ እንደዛ በመሆኑ መልካም እኔ ምለውን አብረን እንላለን እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ ዛሬ ልጅ አድርገ ተቀበለኝ ዓለምን ሰይጣንን ስራውን አሁን በዚህ ስፍራ ክጃለሁ አንተን ልከተል ቃል ገብቻለሁ መንፈስህን ስጠኝ ልጅ አድርገኝ ጌታ ሆይ ይቅር ስላልከኝ አመሰግናለሁ ስለተቀበልከኝ አመሰግናለሁ አሁን ያንተ ልጅ ስለሆንኩ አመሰግናለሁ በኢየሱስ ስም አሜን አሜን አማራኝ ትችላለ ማን ያመጣ አይተ ጌታን ለመቀበል ወስነሃል ከልብህ ነው እዚህ ዋለ ተቀጠላለ አዎ ቀጠላለ ይሄ ጌታ ፕሬዘንስ ነው ያያያችሁ ያላችሁት ያስተዋወከው ያለው ጌታን ተቀበልክ ወሰንክ አዎ
أنسات أنسات لذيو لفوس أنت الليل بليسي هيد بيسوس جيت هذا بيسوس سملك هيد كذي بس تجربة الله هيج الله محايل هي جيتها هايل نو، هون الجال تجأنا، بس إنه زنبلا شو تسألي على كواش؟ إن أنت جب تجأنا من تبقو تهيا شو؟ بس وست من عندنا برا، يجزاير هايل قاس تجناهيو، هاوي على تكلو نجري إنك كلار. قل ما إنك هكاتي تأي كار. سو هنا مسترو جيتها سومي بارك. تباركوا كاجل جايوش قال هيدونا تكذب زيادة لفاتش تمت على لشوا